ተናስተልን ተመርካቾቻችን ዜና በምልክት ቋንቋ ቀርባለሁ። የህዝባችንን ህይወት ለመለወጥና የኢኮኖሚ ትብብራችን የበለጠ ለማታደግ በትስስር መስራት ይገባናል ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ በኬንያ ያደረጉት ይፋዊ የሥራ ጉብኝት በአገሪቱ መሪ ሁሩ ኬንያታ ጋር በመሆን ኢትዮጵያን ኬንያንና ደቡብ ሱዳን ተጠቃሚ ለማድረግ የሚያስችለው የላሙ ወደብ ጎብኝተዋል። የምስራቅ አፍሪካ ሀገራቱን ኢትዮጵያን ኬንያንና ደቡብ ሱዳንን በመሰረተ ልማት ለማስተሳሰር በተለይም ሁለቱ ወደብ አልባ የሆኑትን የቃጣናውን ሀገራት ኢትዮጵያና ደቡብ ሱዳን በኬንያ ያለውን የላሙ ወደብን በማልማት በጋራ ተጠቃሚ እንዲሆኑ ለማድረግ በኬንያ መንግስት አነሳሽነት በፈረንጆቹ 2013 ነው የላሙ ወደብ ፕሮጀክት ወደ ስራ የገባው። በኬንያ ይፋዊ የስራ ጉብኝት እያደረጉ የሚገኙት ጠቅላይ ሚኒስትር አብይ አህመድና አቻቸው ኡሁሩ ኬንያታም የነን የላሙ ወደብን ጎብኝተዋል። የላሙ ኮሪደር ወይንም የላሙ ወደብ የልማት መስመር እየተባለ የሚጠራው ቃጣናዊ ፕሮጀክት ሀገራቱን በንግድና በኢኮኖሚያዊ እድገት ተጠቃሚ ያደርጋል ተብሎ ከመጠበቀው ውጤቱ ባሻገር የሀገራቱን የርስ በርስ ትስስርና የአብሮ መልማት ውጥን እውን ያደርጋል ተብሎ ይጠበቃል። ለአፍሪካ ልማት አዲስ አጋርነት ኔፓድና በሌሎች ዓለም አቀፍ ተቋማት ፋይናንስ የሚደገፈው ፕሮጀክቱ በኬንያ መንግስት መሪነት እየተሰራ ይገኛል። ጠቅላይ ሚኒስትር አብይ አህመድ በጉብኝቱ ወቅት በመሰረተ ልማት መተሳሰር እንደ ኢትዮጵያ ያሉ በርካታ መቃቅም ያላቸው ነገር ግን የመሰረተ ልማት ችግር ያለባቸው ሀገራት ህዝቦችን ህይወት ለመለወጥ አስተዋጽኦ የጎላ ነው ብሏል። This will help us to realize our vision which we already have been discussing and working on it ይህ አብሮ ለመስራት ያለንን እቅድ ተጨባጭ የሚያደርግ በተደጋጋሚ سنነጋገርና سنሰራበት የነበረውን የቀጠናውን እድገት ተግባራዊ ለማድረግ የሚረዳን ነው። የሀገራችን ህዝቦች ችግርን ለመፍታት እንዲህ አይነት መሰረተ ልማቶች ወሳኝ ናቸው። ለምሳሌ በኢትዮጵያ በርካታ እምቅ ሀብት አለ። ነገር ግን እንደ ወደብ ያሉ የመሰረተ ልማት ችግሮች አሉብን። የመንገድም እንዲሁ። በዚህ ምክንያት ለዓለም የምናቀርበው ኤክስፖርት ላይ ችግር እንዲኖርብን አድርጓል። ስለዚህ እንዲህ አይነት ወደቦች ለኛ በእጅጉ አስፈላጊና መሰረታዊ ናቸው። ይሄንንም ስላየሁ በጣም ደስ ብሎኛል። የወደቡ መገንባት ከፍተኛ ኢኮኖሚያዊ ጥቅምና የአካባቢ እድገት የሚያስገኝላት ኬንያም የወደቡን ግንባታ በአግባቡ እየመራችው መሆኑን የተናገሩት ፕሬዝዳንት ኡሁሩ ኬንያታ ወደቡን በስራ ለማዋል በከፍተኛ ፍጥነት እየተሰራ መሆኑንና የወደቡ መገንባትም የአካባቢውን ህብረተሰብ ህይወት ከመለወጥ ባለፈ ቃጣናዊ ትስስርን ይፈጥራል ሲሉ ተናግሯል። Promoting the development of the economic transport corridor to link Kenya with Ethiopia. ይህንን የትራንስፖርትና የእድገት ኮሪዶር ኢትዮጵያንና ኬንያን የሚያስተሳስር የሁለትዮሽ ግንኙነትን የሚያሳድግ ነው። የጋራ ተጠቃሚነትንም በቀጠና ደረጃ የሚያመጣ ይሆናል። እንዲሁም የህዝቦቻችንን ህይወት ለመለወጥና በንግድ ለመተሳሰርም ትልቅ እድል ይፈጥራል። This will give us a great hope to work together. ይህ በጋራ ለመስራት ትልቅ ተስፋ ይሰጠናል። ንግድ ኢንቨስትመንትና ቢዝነሶችንም በጋራ ለመስራት እድል ይፈጥርልናል። ከሁሉም በላይ የአፍሪካ ቀንድ ትብብር ትልቅ መሰረት ይጥላል። በሶስቱ ሀገራት ትብብር የሚገነባው የላሙ ወደብ ቀጠናዊ እድገትና አፍሪካዊ ብልጽግናን በመተባበር መርህ እውን ለማድረግ መሰረት የሚጥል ይሆናልም ተብሏል። የኢትዮጵያ ባንኮች ማህበር ለመከላከያ ሰራዊትና በነበረው የህግ ማስከበር ሂደቱ ለተጎዱ ዜጎች ማቋቋሚያ የሚውል የ200 ሚሊዮን ብር ድጋፍ አደረገ። የኢትዮጵያ ባንኮች ማህበር አባል ከሆኑ 18 የግልና የመንግስት ባንኮች የተሰበሰበ ድጋፍም የባንኩ ፕሬዚዳንት አቶ አቤ ሳኑ ለመከላከያ ሰራዊት ተወካይ ኮሎኔል የኑስ ሙሉ አስረክበዋል። የኢትዮጵያ ባንኮች ማህበር አባል የሆኑ 18 ባንኮች ለመከላከያ ሰራዊትና በህግ ማስከበር ሂደቱ ለተጎዱ ዜጎች ማቋቋሚያ የሚውል የ200 ሚሊዮን ብር ድጋፍ አበርክተዋል። ድጋፉንም በኢትዮጵያ ባንኮች ማህበር ፕሬዝዳንት አቶ አቤ ሳኑና በአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ በኩል ለመከላከያ ሰራዊት ተወካይ እንዲደርስ አድርገዋል። ዜጎች የመከላከያ ሰራዊትን ህዝባዊነት በመረዳት በጁንታው ቡድን የተፈጸመበትን ክደትና ጥቃት በአግባቡ መመከት ይችል ዘንድ ያደረጉት ድጋፍ በታሪክ የሚወሳ መሆኑንም የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ ተናግረዋል። ይህንን ህዝባዊ ሰራዊት
ኃላፊነቱን እንዲወጣ እንዲዋደቅ ማድረግ የሚችለው አንዱና ዋነኛው ምክንያት የህዝብ ድጋፍ የህዝብ ሞራል ስለሆነ ህዝባችን ለመከላከያ ሰራዊታችን ይሄ ችግር ከተሰማበት ጊዜ ጀምሮ ያደረገው ድጋፍ የፈጠረው ንቅናቄ በሁሉም ስፍራ በርግጥ በታሪካችን ውስጥ ትልቅ ስፍራ የሚሰጠው ነው። የኢትዮጵያ ባንኮች ማህበር ፕሬዝዳንት አቶ አበሳኖም የተደረገው የብር ድጋፍ የመከላከያ ሰራዊትን ከማበረታታት ባሻገር በህግ ማስከበር ሂደቱ ለተጎዱ ዜጎች መልሶ ማቋቋሚያ እንዲውል በማሰመሙ ተናግረዋል። ትልቁ ጉዳይ ምስጋናችንን ማቅረብ ለመከላከያችን ሁሉ ጊዜ ክብር እንዲሰጥ በልባችን ታሪክ ጽፎ ያለፈ ነው። ይሄው ደግሞ እናደርገው ይሆናል። እቺም እናደርጋት የገንዘብ አስተዋጽኦና ድጋፍ እነሱን ለማበረታታት ከዛም ባለፈ በዚህ በክልሎች አካባቢና በዛ ክልልም ውስጥ ሰብአዊ ጉዳቶች ይደርሳሉ። በአካባቢው በቦርደር አካባቢዎች በመቀሌ በአፋርም በአማራ ክልልም ጉዳቶች ከደረሱ በተለይ ሰብአዊ ጉዳቶችን መልሶ ለማቋቋም የሚያስፈልጉ ጉዳዮችና የመከላከያ ኃይላችንን ድጋፍ ለማድረግ ነው ዛሬ የምናደርገው መዋጮ። ድጋፉን የተረከቡት የመከላከያ ሰራዊት ተወካይ ኮሎኔል የኑስ ሙሉ በበኩላቸው የተደረገው ድጋፍ ለመከላከያ ሰራዊት የበለጠ አቅምና ሞራል እንደሚሰጥ ተናግረዋል። ሰራዊቱን ለመደገፍ ለበረከታችሁ ታስዋጽኦ እጅግ ምስጋና እናቀርባለን። ይሄ የገንዘብ ድጋፍ ብቻ ሳይሆን ለሰራዊታችን ከፍተኛ የሞራል ስንቅም ድጋፍም ነው። ምንጊዜም ሰራዊቱ በክፉም በደጎም በበጎም ከህዝብ ጎን ሲቆም ኖረ ነው። አሁንም በቁርጠኝነት ለህይወቱ ሳይሳሳ ለጊዜው ሳይሳሳ ለሀገሪቱ እንደሚዋደቅ እንደሚሞት በዚህ አጋጣሚ ማረጋገጥ እንፈልጋለን። የመከላከያ ሰራዊት በትግራይ ክልል ሲያደርግ ለነበረው ህግ የማስከበር ዘመቻ የተለያዩ አካላት ተመሳሳይ ድጋፍ እያደረጉ ይገኛሉ። የትግራይ ክልል ካቢኔን የማዋቀር ስራ በቅርቡ ለማከናወን ዝግጅት እየተደረገ እንደሚገኝ የትግራይ ብልጽግና ፓርቲ ጽህፈት ቤት ኃላፊ ነብዩ ስዑል ሚካኤል ተናገሩ። ክልሉ መንግስታዊ መዋቅሮችን የማዋቀር ስራ በክልሉ ከሚገኙ የፖለቲካ ፓርቲዎች ጋር በጋራ የሚሰራ ነው ብለዋል። በጁንታ ቡድን የፈረሱ መሰረተ ልማት አውታር ዝርጋታ መልሶ ወደ ስራ የማስገባትና ሰላምና ጸጥታን የማረጋገጥ ስራዎች ትኩረት ተሰጥቷቸው እየተሰሩ መሆኑን ገልጸዋል። ለበርካታ ዘመናት በትግራይ ህዝብ ላይ ተጣብቆ የቆየው የህዋት ቡድን ለመላው ኢትዮጵያን የግፍና የመከራ ምንጭ ሆኖ ቆይቷል። የቡድን ከስልጣን እስከተወገደበት ድረስ ብዙ ጥፋትን በህዝብ ላይ ሲያደርስም ነበር። በጀግናው የመከላከያ ሰራዊት ድባቅ ተመቶ በየጉድጓዱ ገብቶ አለሁ ለማለት ቢሞክርም እየታደነ ለህግ ለመቅረብ ጫፍ ላይ ደርሷል። ጁንታው የተከበረውን የትግራይ ህዝብን የመምራት ሞራል የሌለው መሆኑን ለህዝብ ተወካዮች ምክር ቤት በሰጡት ማብራሪያ ላይ ገለጹት። ጠቅላይ ሚኒስትር ዶክተር አብይ አህመድ የትግራይ ህዝብ ከራሱ በወጡ ህጋዊ ፖለቲካ ፓርቲዎች ራሱን እንዲያስተዳድር ይደረጋልን ብለዋል። የፖለቲካ ውይይት በክልሉ በትግራይ ክልል ውስጥ ከትግራይ ህጋዊ ፓርቲዎች ውጪ ከአረና፣ ከትግራይ ዲሞክራቲክ ፓርቲ፣ ከብልጽግና፣ ሌሎችም ህጋዊ ፓርቲዎች ውጪ አንድም ሰው ትግራይ እንዲያስተዳድር ፍላጎት የለንም፣ አናደርግም። እንደሱ ትግራይ የተከበረ ህዝብ ነው፣ ራሱን ማስተዳደር ይችላል። እንኳንም ከአፈና ነፃ ወጣ እንጂ በራሱ ልጆች ባጠረ ጊዜ ምርጫ አካሂደን ህዝቡ በፈለገው ሰው ይተዳደራል። በዚህ መሰረትም በጁንታው ኃይል ላይ በተወሰደው የህግ ማስከበር ዘመቻም የትግራይ ህዝብ ነጻ ከወጣ በኋላ የመንግስት መዋቅሮችን መዘርጋትና የጥፋት ቡድኑ ጉዳት ያደረሰባቸውን መሰረተ ልማቶች የመጠገን እንዲሁም ወደ ስራ የማስገባት ስራዎች በርብርብ እየተከናወነ መሆኑን የትግራይ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ነብዩ ስሁል ለኢቲቪ ተናግረዋል። ከጫፍ ደቡብ ትግራይ ጀምሮ እስከ ጫፍ ምዕራብ ትግራይ ያሉ አካባቢዎች ሁሉ ህዝቡን የማወያየት መልሶም መዋቅሩ የጊዜያዊ አስተዳደሩ መዋቅሩ እንዲዘረጋ የማድረግ ስራ በሰፊው ነው እየተሰራ ያለው። ከዚህ በፊት ለህዝብ አገልግሎት ይሰጡ የነበሩ እንደነ መንገድ፣ መብራት፣ ቴሌፎን የመሳሰሉ የውሃ አቅርቦት እነዚህ ወደ ስራ
እንዲገቡ ኦሬዲ ስራ ላይም ያሉ በሚፈልገው ደረጃ ለህዝብ አገልግሎት እንዲሰጡ የማድረግ የወደሙ የተስተጓጎሉ የመሰረተ ልማቶችን መልሶ ወደ ስራ ማስገባትና ለህዝቡ አገልግሎት እንዲሰጡ የማድረግ ነው። ህዝቡም ራሱ የመሪነት ድርሻም እንዲወስድ በማድረግ ውይይት ላይ የተመሰረተ ራስን በራስ የማስተዳደር ስራ እንዲሰራ ነው እየተደረገ ያለው። በዚህ ወቅት ህብረተሰቡ የሚያስፈልገውን ሰብአዊ ድጋፎችንም ለማድረስ በትኩረት እየተሰራ መሆኑንም ኃላፊው ጠቁመዋል። ከሰብአዊ ድጋፍ ጋር የተያዙ ስራዎች በደንብ በተቀናጀ ሁኔታ እየተሰሩ ነው ያሉት። መንግስትም እንደ መንግስት የኢትዮጵያ ህዝብም በአጠቃላይ እዚህ ላይም ተሳትፎ የቀጠለበት ሁኔታ አለ። የዓለም አቀፍ የእርዳታ ድርጅቶችም እዚህ ላይ ማገዝም መደገፍም ከፈለጉ በራችን ክፍት እንደሆነ ግልጽ ተደርጓል። መሳተፍም ጀምሯል ማለት ነው። ከጊዜው አስተዳደሩ ጋር በጋራ በመሆን በክልሉ የሚንቀሳቀሱ የፖለቲካ ፓርቲዎች በተለይም ለትግራይ ህዝብ ሰላምና መረጋጋት በቅንጅት በመስራት በክልሉ ዘላቂ ሰላምን ለማምጣት የሚያስችሉ ስራዎችን እንደሚሰሩም ተናግረዋል። አጽንኦት ሰጥተን ቅድሚያ ሰጥተን ምንሰራው የህዝባችን ደህንነትና ሰላምና መረጋጋት ነው። እዛ ላይ ትልቅ ስራ እየተሰራ ነው ያለው። በቀጣይነትም ጊዜያዊ አስተዳደሩም የራሱ የሆነ መዋቅር በደንብ የሚሰራ መዋቅር ሙሉ የሆነ መዋቅር እየገነባ ነው ያለው። በግንባታው ላይም እኛም እያገዝን ያለ ነው። በአጭር ጊዜ የካቢኔው ምስረታም የህዝብ መማክርት ጉባኤ ምስረታም ይፋ የሚደረግ ይመስለኛል። በዚህ ደረጃ ያው በሂደት ሁሉንም ስራዎች እየሰራን ነው የምንሄድ። የጁንታው ኃይል ከመሸገባቸው የተንቤን አካባቢ በስተቀር በመላው ትግራይ የመንግስት መዋቅሮች በጊዜያዊ አስተዳደሩ እየተዋቀሩ መሆኑን ተመላክቷል። በመጨረሻም ስፖርት ዜና። በአዲስ አበባ ከተማ አስተዳደር እየተካሄደ የሚገኘው የአካል ጉዳተኞች ስፖርት ውድድር በድምቀት ቀጥሏል። ትላንት በተካሄዱት የፍጻሜ ውድድር በአይነት ስውራን ወንዶች በረዝረዝ ላይ የካክ ክፍለ ከተማ ቀዳሚ ሲሆን ቦሌ ብርና የናስ መዳሊያን አግኝተዋል። በሴቶች እጅ ጉዳት 100 ሜትር አራዳ ቅርቂስና አቃቂ ቃሊቲ በቅደም ተከተል ገብተዋል። መስማት በተሳናቸው ወንዶች 800 ሜትር አራዳ ቦሌ ንፋስ ስልክ አሸንፈዋል። በወንዶች ዊልቸር 100 ሜትር አዲስ ከተማ ልደታና ኮልፌ ቀራኒዮ በቅደም ተከተል ሲያሸንፉ በ800 ሜትር ዊልቸር ልደታ ቀዳሚ ሲሆን አዲስ ከተማ ብርና ናስ ማግኘት ችሏል። ዜና አበቃ። መልካም ቀይታ።